ጤና ስጥልኝ ተመልካቾቼ፣ ዛሬ ቆንጆና ተበልቶ የማይጠገብ የእንቁላል ስልስ አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። እንቁላሉን ስልስ ለመስራት የተጠቀምኩት 6 እንቁላል፣ 4 ቲማቲም፣ 2 መካከለኛ ቀይ ሽንኩርት፣ ቃሪያ፣ ዘይት፣ ነጭ ሽንኩርትና ዝንጅብል አንድ ላይ ተፈጭቶ የተዘጋጀ ነው። 1 የሻይ ማንኪያ ተጠቀማለሁ። 1 የሻይ ማንኪያ በርበሬ፣ በርበሬውን እንደየምርጫችን ነው እናስገባው። ካልፈለግንም መተውም ይቻላል። 1 የሻይ ማንኪያ ቆንዶ በርበሬና 1 የሻይ ማንኪያ ጨው ናቸው። ሽንኩርቶቹን ደቀቅ አድርጌ ከተፌ በድስት ውስጥ አድርጌያቸዋለሁ። እንበራሳቸው አበስላቸዋለሁ። ሽንኩርቱን በራሱ አብስየዋለሁ። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። ከነጭ ሽንኩርቱና ዝንጅብሉ አንድ የሻይ ማንኪያ አስገባና አብሬ አቁላላቸዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። ቲማቲሙን አስገባለሁ። ቲማቲሙን ፈጭቼ ነው ያስገባሁት። ቲማቲሙን አነሳ አነሳ አድርገንም ቢሆን ከትፈን ለመጠቀም እንችላለን። አንድ የሻይ ማንኪያ በርበሬ አስገባና አብሬ አቁላላቻለሁ። አንድ የሻይ ማንኪያ ጨውና አንድ የሻይ ማንኪያ ቆንዶ በርበሬ አስገባለሁ። የቲማቲሙ ሐልቆ ጥብስ እስኪል ድረስ ማቁላላት አለብን። ቆንጆ ሆኖ ተቆላልቷል። እንቁላሎቹን ሰብሬና የእንቁላሉን ፋታ አውጥቼ አመትቼ አዘጋጅቻለሁ። እሱን አስገባና አብሬ ያቆላላው አበስላቸዋለሁ። በስል ብሎ እንቁላሉ ፍርፍር እስኪል ድረስ እያቁላላን እናበስለዋለን።
ቃሪያውን አስገባና እሳቱን አጠፋዋለሁ። የእንቁላሉ ሶስ ቆንጆ ሆኖ በስሎ ተዘጋጅቷል። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።